እንዴት ከርማችኋል የአዲስ ኢንሳይት ተከታታዮች የቅዱስ ጌታ ነው ዛሬ ይዤላችሁ የቀረብኩት ሚስቴን ዳርኳት የሚለውን ፊልም ነው ሚስቴን ዳርኳት እኔ ከአንድ አመት በፊት ነው ያየሁት የዛን ጊዜ ካየሁት በኋላ ብዙ ነገሮች በውስጤ ነበሩ አሁንም ጠንካራ ጎናለው ደካማ ጎናለው እነዛን ነው ዛሬ የምናየው ሚስቴን ዳርኳት አብረን እንከታተል ሚስቴን ዳርኳት ላይ የተለያዩ ጠንካራ ጎኖች አሉት ከሚስቴን ዳርኳት ጠንካራ ጎን አንዱ ያነሳው ሐሳብ በጣም ጠንካራና ወክታዊ ነው ተብሎ ይታሰባል ኖም ዛሬም አለ ነገም አለ ወደፊትም አለ የህክምና ሰት ወደፊትም ይኖራል ይሄ ያነሳው አንዱ ጭብጡ ነው ትልቅ ጭብጥ ነው በጣም ጠንካራ ሐሳብ ነው ገጸ ባህሪያቱ የተሰጣቸውን ወክልና በሚገባ ተወጣ ሁሉ ላከም ዓለም ሰገደም ሐናንም የተሰጣቸው ገጸ ባህሪ በትክክል እንደውም ዓለማየሁ ታደሰ አጠቃላይ ፊልሙ ስነ ዓለማየሁ ታደሰ ነፍስ ዘርቶበታል በያዘ እንደውም እኔ እውነት ለምናገር እኔ በግሌ ዓለማየሁ ታደሰ ያበደ ሁሉ ነው መሰለ በትክክለኛው ዓለም ልክ ጥላውን ገሰሰ ተንፋሽ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞት ኩለት የኔ ማስተዋሻ የሚል ነገር ሰርቶ ሲወጣ ሰው ሁሉ ነው ያለቀሰው ፈርቶ የሞታ ነው መሰላቸው እና ዓለማየሁ ካለው በቃትና ቲያትር ላይም ስለማቀው ካለው በቃትና ከሱ ፊልሙን የመስራት አቅም አንፃር እውነት ነው ያስመሰለው ይሄ የገጸ ባህሪያቱ ጠንካራ መሆን ፊልሙን በተመልካችም ወደፊትም እንዲቀጥል አድርጎታል ብዬ አስባለሁ ካለመየት አደሰ ጋር መከራከርባቸው ነጥቦች አሉ ያው አንድ ባንድ ነው ያጭ እማወራው የኔን የግል አመለካከትና እይታ ነው እናንተም እዛ ኮሜንት ላይም ሆነ በተለያየ መንገድ ሐሳብ መስጠት ይቻላል እኔ ያያዩአችሁ ነጥቦች ላስቀምጥላችሁ ከውጭ ሀገር መጣ ከልጅቷ ጋር ተዋወቀ እንደመጣ ገና ከተወሰነ ጊዜ እንደተኛ እዚህ ጋር ይነስረዋል እንግዲህ የሆነ ነገር አለበት ለማለት ነው ይሄ ታወቃል የሆነ ነገር እንዳለበት ይታወቃል እና ሁለቴ ነው የነሰረው 11ኛው ደቂቃ ላይና ወደ 22ኛ ደቂቃ ከዛ ሐኪም ቤት ይሄዳል ህክምና ተቋም ይሄዳል እኔ ላገባ ነው ካንዶር በኋላና ካርድ ባልክል እንኳን እና ተገኝና ሚሏል ከተወሰነ ቀን በኋላ ሲሄድ ካንሰር አለብህ ካንዶር በኋላ ትሞታለህ ተብሎ ይነገራል እምትነግረው እንደም ዶክተሩ ሳይሆን ካርድ ይዛ ወጣ መጣራው አነርስ ነው የምትነግረው እውነት እንደዚህ ነው ወይ የሚነገረው ነው እንደዚህ ነው የሚነገረው አንድን ሰው ትሞታለህ ተብሎ እንደዚህ ነው የሚነገረው ሰርግ ይደግስ የነበረን ሰው እንዲህ ነው የሚነገረው ነው ትክክለኛ ይሄ ነው የኛስ ማህበረሰብ የፈለጋ ሐኪም ስተት ቢሰራ ካንዶር በኋላ ሊያገባ ያለን ሰው ከሳምንት በኋላ ሊያገባ ሰው ለትሞት ነው ተብሎ ይነገራል ዘመዶቹ ተጠርቶ እንትና ይባልም በህክምና እንኳን ነገር ቢል እንደ ኢትዮጵያ ባህል ትንሽ ሐዘን አስፈልግም ይፈልገ የህክምና ስተት ቢኖር እኔንን እንደ ድክመት ነው ማየው ትልቅ ድክመት ነው ብያስባለሁ ሌላው እዛ ህክምና ላይ ስተት ተብሎ ጭብጡ እንደተወሰደ ሁሉ እኔ ፊልሙ ላይም ትልቅ ድክመት ነው ብዬ ማስበው አለ ዓለማየሁ ይነስረው ነበር ቆመ ከ22ኛው ደቂቃ በኋላ ምንም ነስር አልነሰረው እስኪ አብደ ድረስ ምናልባት የነስሩ መቆሙን ጉዳይ ጥቁምታ ወይም ነገርት ሊያረጉት ይችላል ብያስባለሁ ምንድነው ወደፊት እሱ በሽታው እንደሌለበት ለማሳየት ነገር ግን አስከደም ምክንያቱም ከመጀመሪያው ጀምሮ ነው የሚነስረው የነበረው በምን ምክንያት ቆመ በምን ተሻለው አክም በሰዳናይም እንደም እየነሰረው ሄዶ ከዛ በኋላ ካንሰር ሳይሆን ነስር ነው የሚለው ቢታይ ነበር የተሻለ በየማሰበው ስለዚህ እኔ የኮንቲኒቲ ችግር ነው እንጂ ያም ችግር በያላሰም ስለዚህ ይሄ እንደ ትልቅ ድክመት ነው ብዬ ነው ማሰበው ሌላው እንደ ማህበረሰባችን እውነት ነገር ከተባለ አንድ ሰው የሚወዳት ሚስቱን ሌላ ሰው ይድራል መሬት ነው ፊልም ነው ያ በመናብ የተሰራ ነው ለፊልም ለማዝናናት ነው የጋዱ ዓለም እውነታ ነው ፊልም ቢሆን ምንም ነገር በተለይ እንደኛ ኋላ ቀር በሆነ ሀገርና እርስ በርስ በሚባላ ባህሉ በጣም ጥንቃቄ በሚፈልግበት ሀገር እንደዚህ አይነት ነገሮች ጥንቃቄ ይፈልጋሉ የሚሰሩ ፊልሞች በጣም ጥንቃቄ ይፈልጋል በሚስትና ባገር ቀልድ የለም ነው የሚለው ራሱ በሚስትና ባገር እኔ በታሪክ የገዛ ሚስቱን የዳረ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው ያነበብኩት እሳቸው የገዛ ተባቂያቸው ከባለቤታቸው ጋር ይማግጥ እንትን ይማግጣል እና በተደጋጋሚ ይማግጣል ይደርሱበታል አንድ ቀን እጅ ከፍንጅ ዛን ነው ሶራዩአቸው እሳቸው አይተዋል ከኔ እሱ ከበለጠብሽ መንገዱን ጨርቅ ያርገልሽ ብለው በሰርግ ነው አጋብተው መሪሰተው ምን ብለው ይሸኙዋት ምክንያቱም እዛው እና ከሳቸው ወዲ እኔ ማንንም ሰው ሚስቱን በህይወት ይያለ ሲድራላየው ሁለተኛ ደግሞ እኛስ ውስጣችን ያለው ሚስት የመዳር አቅም አለ ነው ካፌ ቁጭ ብለን አንዱ እንኳን ሲያት አይደል አንስተን በብርጭቆ ግንባሩም ካልመታም ብለን ምን ግደረደረው እስኒ በቆት ስዩም ራሱ እኮ የጻፈው እንት ላይ በቆት ስዩም ከአንድ ጽሁፉ ላይ ከጮኛው ጋር ያሄደ ሌላ ሴት ሲያይ በጥፊ ያናክቷለች ምን ነው መታችን ስለ የሷን ጡት ነው እኔ ኢትዮጵያ ሚሊዮን ነው ያየሁት ነው የሚለው እስከዚህ ድረስ ቀናት አለን ውስጣችን አንወሻሽ እና እኔ እንደ ቅዱስ እኔ አብሪያት ሞታለሁ ያልደረ እንዴት ነው ዝብሎ አንድ ሰው አምጥቶ ሸቀጥ አይደለች ለሷ ዝም ብዬም ሰጣት ፍቅር ያስፈልጋል መተዋወቅ ያስፈልጋል መግባባት ያስፈልጋል ብዙ ነገር አለ ገና ለገና አባትየው ሰፈሩን ቲናል ተብሎ ይሄ ነው በማህበራዊ ህይወታችን ላይ ቀውስ ያመጣ ያለው ማዘጋጃ ቤት ብንሄድ አርብ ተጋብተው ሰኞ ፍቺ ነው ተመሳሳይ ነገሮች አሉ ፊልሙ ላይ ያለው ነገር በጋዱ ዓለም አይንጸባረቅም ይንጸባረቃል ለጊዜው ባል ሲጠፋ ለእንትን ያቺ ሰርክ ተከናውን ትበላለች በልጅቷ ወይ በሰውዩ ላይ የሚደርሰው ማህበራዊ ቀውስ ግን ከባድ ነው እቺ ልጅ እኮ በታገባው ኖሮ እኮ ህይወቷ ሁሉ ሊመሰቃቀል ይችላል ይሄንም ሁለተኛ እንደገና ለሚስትና ለባልነት የተመረጠው ልጅ መጀመሪያ ላይ ተፋባት እዛ ሰርጓ ላይ ተፋባት ልጅ ነው የመጣው ሰርጓ ላይ የተፋባት ልጅ ወደ እውነታው ስንመጣ የሰው ልጅ ሰርግና ሞት አንድ ነው ይባላል ሰርግና ሞት እኔ ሰርጌ ላይ ቀርታብኝ እንዴት አርጌ ነው ከዛ በኋላ ህይወት የሚቀጣ እርግጥ ምክንያቷን ማወቅ ያስፈልጋል በምን ምክንያት ቀረች የሚለው ጥብቅ ያለ እንትን ነው የመጣው እዛ ጋር ለሴራው ለእንትኑ ጥብቅ ያለ ነገር ነው እኔ ላይ ላልቶብኛል እንትኑ ሐሳቡ በአጠቃላይ ያ ነገር ትንሽ ለኔ እንትና ላይ የኔ የግል ግታ ነው ማንጸባረቀው ለኔ አልተመቸኝም አለማየው ራሱ መጨረሻ ላይ በኋላ በክምናስተት ነው አለባቸው ምናን በሚል ስተት ነው ብለው ይደውሉለትና እዛ ሄዶ የክምናስተት መሆኑ ይነገራል እኔ መጀመሪያም አንድ ሰው ካንሰር አለበት ሲባል አንድ ቦታ ብቻ ሄዶ ያምናል ዓለም ስግርጋን ሄዶ እንትን ያለ እዛ ሄዶ ምን ይሏል ካንሰር አለበት ተባልኩ አረኛ ነገር እንትን አትመናቸው እዚህ ጋር ሲባል ይሄን ይቆርጣሉ እዚህ ጋር ሲባል ይሄን ያረጋሉ ይሏል ኖ አምናቸው አሏል በምንድነው የሚያምነው ሶስት አራት ቦታ ሜዲ ያስፈልጋል እዚህ ከዚሁ ጋር ተያይዞ መናገረው ምንድነው እዛ ላይ ዋና ገጽባሪ የነበረችዋ ሃናን ባንድ ወቅት ሰይፉ ፋንታው ላይ ተናገር ሰምቻታለሁ አመጣሽ መውለድ አትቺም ተብላ አንድ ሐኪም ነግሯት አንድ ቦታ ብቻ ሄደ አላመነችም ግን ስሜቷ ተነክቷል ሌላ ሐኪሞች ጋር ግን ኖ ይሄ ሊሆን አይችልም ብለዋታል ሌሎች ሐኪሞች ጋር ጠይቃ በኋላም ዱባይና ባንኮክ ሁሉ ለሜዳ አስቤ ነበር ሳውዲን ሄዳ ነው ነገሩ እንዳልሆነ ትክክል መውለድ እንደሚችል የተነግሯት በአንድ ሰዓት ውስጥ አመጣ ያወለደችው ህክምና ስተት ይፈጠራል ያን እዛ ላይም ክፍተት ያለ ይመስለኛል ለኔ ማለት እንዲው ብቻ ፊልሙን ለመጨረስና የህክምና ስተቱን ቶሎ አሳይቶ ለመውጣት የተደረገ ነገር ያለ ይመስለኛል ሌላው እዛ አለማየው የሚወክለው ገጸ ባህሪ ካንሰር አለበት ተብሎ በድፍረት ሲነገረው በድፍረት ነው ማለት ማለት አንዳንዴ እኮ የሆነ ነገር ለመንገር ራሱ እኮ ትንሽ ያስፈልጋል ምክንያቱም የሰው የታንቆ ቢሞትስ ካንሰር የትኛው ካንሰር የምን ካንሰር የምን የጉበት ያጥንት የምን ካንሰር ሊነገር ይገባል ካለብለዛ በየቤቱ ሁሉ ሚነስራቸው ሰዎች ካንሰር አለባቸው እናቶቻቸው ልጄ ይሞታል ወይ አባት ልጄ ይሞታል when the met Yenyam Lich cancer at the Batulon de Sueraga. Selezi Bashitao Batkil Magelas Nabarabat. Madam Segredo Zigam and the Tayerik Matromalatno. Kabuzuki Barano, Misten Darkuat Ayot, Cinema Viet Gavici, Lamden would live a moot milk. Munalba Tariku would a moot limera yichilan Tunlal. Filmochin Bamaslekes ወይ በማሳክ ካልሆነ እንትን የለው ማለት ከገበያ የተባለ ከምን የተባለ እየወረድን ያለ ነው እንትም ራሱ እኔ የልጅቷ ማሞት ምንም አይታየኝም ምንም ማለት ምንድነው ትርፉ ምንድነው የሷ ማሞት ህክምና ስተት ባስከተለው እንትን ለማሳየት ለምን ሞትን ብቻ እናሳያለን መኖር ምን እንደሚቻል ለምን እናሳያለን እዚህ ጋር ጥሩ ምሳሌ አድርጌ ማሳይ ጆንኬውን ነው John Kiwon ዛሬም ባዩ ማልሰለችበት ፊልም ነው ማልሰለች ይሄን ፕሮግራም ለመስራት ሳስብ ጆን ኪውን በደንብ አይቸው ነበር ፊልሞቻችን ነፍስ ሊዘሩ ይገባል ተስፋ ሊሰጡን ሞት በቃን በቃ በተለያየው በቃን በዩኒቨርሲቲ ሞት ሞልቷል በየክፍለ ሀገሩ ሞት ሞልቷል በክሎች ሞት ሞልቷል በመንደራችን በበሽታ በችግር ምክንያት ሞት ሞልቷል Na back እስቲ አዲስ ነገር ያሳዩ እኔ ይሄንን ነው የምለው በተለይ ከዚህ ከዩኒቨርሲቲ ተማሪዎች ጋር ተያይዞ የአንድ ክልል ዩኒቨርሲቲ በሌላ ክልል ሄዶ አንዱ ተማሪ ደብቆታል ጋስር ወይ የሆነ ቦታ ደብቆት ከሞት ያተርፈው ከዛ ደግሞ እንደዚህ የመሳሰሉ ነገሮች እስቲ ጭብጥ አልጠፋም አለ እስቲ አሁን ወደ እርቅ የሚያመጣ አስታራቂ ሆነው እውነት የፊልም እንትኖቻችን ይሄ የሴትና የወንድ እንትንም ብቻ ከማሳየት ወጣው እስቲ ለኢትዮጵያን የሚያድን ፊልም ይስሩ እኔ ነው ጀግና ተብሎ እንተንም ነው የኔን እይታ ከማጠናቀቅ በፊት አንድ ማለት የምፈልገው ነገር ምንድነው የርዕስ አመራረጥ በቀጣይ በሰፊው እንመጣበታለን እዚህ ላይ ምን ያየውታል ሚስቴን ዳርኳት ሚስቴን ጥለሽ ሚስቴን ቀሙኝ ሌላም በፈልግ ሊኖር ይችላል ምንድነው እንደዚህ መመሳሰሉ ራሱ ሚስቴን ባለም ብንል አናጣም እና ለምንድነው የኢትዮጵያ ፊልሞች እንደዚህ እንትን ነው ያኛው ጥሩ ስላመጣ ይሄኛው ላይ ጥሩ ይገኛል ነው አይገባኝም ይሄን ለደራሲዎቹ ተዋዋለው እንደ አጠቃላይ ስናየው ሚስቴን ዳርኳት ያነሳው ሐሳብ ሊያስጨበጭብለት ይገባል የክምና ስተት ምን ያለ ሰዎችን ማህበራዊ ኑሮ እንትን እንደሚል ነገር ግን ውስጡ አንዳንድ ድክመቶች አሉበት እነዛ ድክመቶች ሌሎች ፊልም ሰሪዎች በቀጣይ በደንብ ሊያዩቸው ይገባል ስለ ህክምና ከተነሳ ከህክምና ባለሙያዎች ጋር በደንብ ታይቶ መውጣት አለበት ህግ ስለ ከተነሳ ህግ ስለ ማንኛውም ነገር ነው ምክንያቱም በኋላ የሚያስከትለው ማህበረሰቡ ሊያፈራረሰው ይችላል ያንዳን ፊልም ሊገነባ ይችላል ሊያፈራርስ ይችላል የሆረር ፊልም ተከታትሎ ማይልጅ ምንም ነገር አይፈራም ማየው ነገር በሙሉ ቀላል ነው ይመስለው እንደዛው ነን እኛ ጋር እና ፊልም ሰሪዎቻችን ወይ ኢትዮጵያን አድኗታል ወይ ያፈርሷታል ይሄን ነው የምለው በተለይ አሌክስ ማስተላለፍ ለመልክት ተጽኖ ፈጣሪ ሰውም ስለሆንክ በቀጣይ ለትውልዱ የተሻለ ጭብጥ የተሻለ ነገር በቲያትርም በፊልሙም እንዲመጣ በዚያ ጋጣሚ ተጽኖ እንድትፈጠር መልእክቴን አስተላልፋለሁ የአዲስ ኢንሳይት ተከታታዮች ለዛሬ ነበር ያዘጋጀሁት በሌላ ጊዜ ሌላ ፊልም ይዤላችሁ ቀርባለሁ ቅዱስ ዮሴፍ ነበርኩ መልካም ጊዜ